ቁ የምስራች ወንጌል ድምጽ ነው በስምአብ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ይህ ጥያቄና መልስ ከህዝብ የሚመጡ ጥያቄዎች በኮሚቴዎች አማካኝነት በሰብአካያን ወንጌል አማካኝነት መልስ እንዲያገኙ የተዘጋጀ ነው እሺ ስለ ሰጠኝ ጊዜ አመሰግናለሁ እኔ የሚጠይቀው ጥያቄ በመጀመሪያ ፈውስ በተለያየ መልኩ ይገለጻል ነገር ግን ትክክለኛው ፈውስ የሚገለጸው በምን በምንድን ነው እሺ መልካም እንደ እግዚአብሔር ፈቃድ ቸርነት ፈውስ በምን በምን አይነት እንደሚመጣ ወይም ስንት አይነት እንደሆነ ከመጽሐፍ ቅዱስ ማስረጃ ያለው ነገር ጠቅሰን መልስ እንሰጣለን ይህ በአባቶቻችን ሲደረግ የቆየ አሁንም ያለ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርአትና እንደ መጽሐፍ ቅዱስ ቃል መልሱን እንመልሳለን በመጽሐፍ ቅዱስ ውስጥ የሚገኘው ሰባት አይነት ፈውስ ነው ሰባት አይነት ፈውስ ይገኛል እንግዲህ ከብዙ በጥቂቱ ማለት ነው እነህ ሰባት አይነት ፈውሶች ምን ምን ናቸው ስንል አንደኛ የመጀመሪያው በውሃ ተጠምቆ መፈወስ ነው ይህም በሁለተኛ መጽሐፈ ነገሥት ምዕራፍ አምስ ቁጥር 9 የዮሐንስ ወንጌል ምዕራፍ 5 ቁጥር ላይ ሁለቱንም በሀዲስ ኪዳንና በብሉይ ኪዳን የነበረውን እንመለከታለን እዚህ መጽሐፍ ቅዱስ ላይ የምናገኘው ሁለት ሰዎች ናቸው አንደኛው ንዕማን የሚባል ንጉስ ነበር አንድ የእግዚአብሔር ነቢይ ነቢዩ ኤልሳ የሚባል እውነተኛ ነቢይ የሆነ በዛ በሚጸልይበት ዋሻ ንጉሱ ለምጽ ወጥቶበት ስለነበረ ሀጢአት የለምጽ ምልክት የሀጢአት ውጤት ነው እና በኦሪት ህግ ለምጥ የወጣበት ሰው በድንጋይ ተወግሎ ይሞት ነበር በዚህ ምክንያት ይህንን ራሱ ላይ የወጣውን ለምጽ በድንጋይ ተወግሮ እንዳይሞት በሻሽ አሰረው ይላል ስለዚህ በሻሽ ቢያስረው በሻሹ ላይ ለምጹ ወጥቷል አሁን በተጨነቀበት ጊዜ አንድ ነብይ አለ እርሱም ነብዩ ኤርሳ ይባላል ስለዚህ እዛ ሄደህ የምትፈወስበትን የምትድንበትን ነገር ይነግረሃል የእግዚአብሔር ሰው ነው ብለው ነግረውት ነበር ኋላ ሄደ እዛ ሲደርስ ነብዩ ኤልሳ ገና ንጉሱን እማን ሳይመጣ እግዚአብሔር በምን እንዴት እንደሚፈወስ ገልጾለት ስለነበረ ገና እንደደረሰ ለመልእክተኛው ምን ነበር ያለው ሄደህ በዮርዳኖስ ውሃ ሰባት ጊዜ ብቅ ጥልቅ ብለህ ተጠመቅ ያኔ ትፈወሳለህ አለው እሱ ደግሞ በቀን ሰባት ጊዜ የምታጠብበት ዮርዳኖስ ለምጽ የሚፈውስ ከሆነ ለምን እስካሁን ድረስ አልፈወሰኝም እና ምን ማለቱ ነው ብሎ ተናዶ ነበር ለጊዜው ነገር ግን በገላጋዮቹ በአስታራቂዎቹ በጠገቡ ባሉት መሳፍንት ተገፋፍቶ ወደ ጸበሉ እንዲሄድ ተደርጓል ምክንያቱም ውሃ ገብተህ ብትወጣ ምን ይጎድሃል ስለማይጎዳህ ገብተህ እየው ብለው ገላግለውት ነበር ነብዩ ልክ እንዳለው እግዚአብሔር እንደነገረው ላከው ከዛ ሄዶ ሰባት ጊዜ ብቅ ጥልቅ ብሎ ሲጠመቅ ለምፁ ቅርፍ ብሎ ወድቆለታል ስለዚህም የውሃ ፈውስ የምንለው በዮርዳኖስ ወንዝ ጸበል ነው ይህ ጸበል ለሱ ፈውስ ሆኖታል ማለት ነው ሁለተኛው ደግሞ በዮሐንስ ወንጌል ምራፍ አምስት ላይ የምናገኘው መጻጉእን ነው እንግዲህ ይህ መጻጉ የምንለው ሰው ወገን ዘመድ የሌለው ነገር ግን በየሳምንቱ ቅዳሜ ቅዳሜ መላእክት እየመጡ ውሃውን ያንቀሳቀሱት ነበር ውሃው በተንቀሳቀሰ ጊዜ እነኝህ በሽተኞች ዙሪያውን በወንዙ ዙሪያ ይተኙ ስለነበረ በዛን ሰዓት መጀመሪያ የገባ ውሃው ተንቀሳቅሶ የነካው ይፈወስ ነበር ይህ ሰው ግን ወደ ውሃው የሚወስደው ወደ ውሃው የሚያገባው ወደ ጠበሉ የሚያገባው ወደ ቤተ ሳይዳ የሚያገባው ዘመድ ወገን አልነበረውም ሁል ሁልጊዜ ሌሎቹ እየተፈወሱ ይሄዳሉ እርሱ በዛ ውሃ ዳር ተኝቶ ነበረ ማለት ነው ኋላ ግን ጌታ ኢየሱስ ክርስቶስ መጣ በዝህ ሲጎበኝ በጠበል ይፈወሱ የነበሩትን በቤተሳዳ ይፈወሱ የነበሩትን የውሃውን እንቅስቃሴ እየጠበቁ ይፈወሱ የነበሩትን ሰዎች ሊጎበኛቸው ጌታ ኢየሱስ ክርስቶስ ሲመጣ ይህ ሰው ካለጋው ጋር ተጣብቆ ለሰላሳ ስምንት ዓመት ታኝቶ ነበር ኋላ ልትድን ትወዳለህ አለው ጌታ ሆይ ልድን እወዳለሁ ነገር ግን ወደ ውሃው የሚወስደኝ ወደዝህ ወደ መጠመቂያው ጠበል የሚያገባኝ ወገን ዘመድ የለኝም አለው በዚህን ጊዜ የተኛህበትን አልጋ ተሸክመ ሂድ ብሎ ፈውሶታል በዚያን ዕለቱ ቅዳሚት ስለነበረ አይሁድ ደግሞ በሰንበት አልጋህን ልትሸከም አይገባም ብለው ተቃውሞውት ነበር ስለዚህ በውሃ ጠበል መፈወስ ከመጽሐፍ ቅዱስ በዝህ በብሉኪዳንና በሀዲስ ኪዳን ከመጽሐፍ ቅዱስ የምናገኘው ይህንን ይመስላል ሁለተኛው ደግሞ የምንፈወስበት በእምነት ቅባ ቅዱስ በመቀባት ነው ይህም በዮሐንስ ወንጌል ምዕራፍ 9 ቁጥር አምስት ስንመለከት እንዲህ ይላል በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይ ስንመለከት ከእናት አባቱ ሲወለድ አይነ ስውር ሆኖ የተወለደ ሰው ነበረ ይላል ምልክቱም አልነበረም እሱ ሲወለድ በራሱ ላይ ያይን ምልክትም አልነበረው ስለዚህ ይህ ሰው አይን ሳይኖረው ተወለደ አደገ ነገር ግን እናት አባቱ ምንድን ነው የወለድ ነው ልጁ እያሉ ይጨነቁ ስለነበረ ከእለታት አንድ ቀን ጌታ ኢየሱስ ክርስቶስ በሚመጣበት ወቅት ወደ ጌታ ኢየሱስ ክርስቶስ ወስደውታል እና ጌታ ኢየሱስ ክርስቶስ ይህንን ልጅ አየው ጠያቂ ቀረበ አሁን እናንተ ጥያቄ እንደምታቀርቡት ጌታ ኢየሱስ ክርስቶስን ጠየቁትና ይህ ልጅ በእናቱ ኃጢአት ነው በአባቱ ኃጢአት ነው በማን ኃጢአት ነው አይን ሳይኖረው የተወለደው በእናቱ ማህፀን ኃጢአት ሰርቶ ነው ምን አድርጎ ነው እውር ሆኖ የተወለደው ብለው ጠይቀውት ነበረ በዚህን ጊዜ የእናቱም ኃጢአት አይደለም የአባቱም ኃጢአት አይደለም የእግዚአብሔር ድንቅ ስራ ይገለጥ ዘንድ የዓለም ብርሃን ሆኜ ወደዚህ ዓለም መጥቻለሁ አለ ጌታ ኢየሱስ ክርስቶስ በዚህን ጊዜ በምድር ላይ ምራቁን ጭቃ አድርጎ አይኖቹን ቀባው ይላል አይኖቹን ቀባው ሄደህ በፈሳሽ ውሃ ታጠባሉ እዝ ላይ የምንማረው ሁለት ነገር አንደኛው እምነት መቀባት እምነት የሚቀቡ ሰዎች ጌታችን መድሃኒታችን ኢየሱስ ክርስቶስ በምራቁ ጭቃ አደረገ ይላል የጌታ ኢየሱስ ክርስቶስ ምራቅ ነው ማለት ነው እሱ ጭቃ አደረገ በአይኑ ላይ ቀባው ይላል አንድ ሰው ተነስቶ ወደ ጸበል ቦታ ሲሄድ በመጀመሪያ እምነቱን ይቀባል እጁ ላይ ከሆነ ፊቱ ላይም ከሆነ ሰውነቱ ላይም ከሆነ በሰውነቱ ላይ የሚታየውን ቁስል ወይም በሽታ እንዲያድነው እምነቱን ይቀባል ማለት ነው እምነት የሚቀባ እንጂ የሚጠጣ አይደለም በመሰረቱ አይኑ ላይ እጁ ላይ ሰውነቱ ላይ መቀባት ይችላል ማለት ነው እምነት የምንለውን በቤተ ክርስቲያን ዙሪያ በጸበል ዙሪያ የሚገኘውን ጭቃ ወይ አፈር ወይ አመድ ይህንን አርሶ በጸበል ይቀበዋል ማለት ነው በዚህን ጊዜ ቀብቶ ምን አደረው ሄደ በፈሳሽ ውሃ ታጠብ አለው ሄደ በፈሳሽ ውሃ ታጠብ ሲለው ሄዶ ውሃውን ሲጠመቅ ማለት ነው ፈሳሽ ውሃ ማለት ጠበል ነው ጠበል የረጋ ውሃ የሆነ በረጋ ውሃ መጠመቅ አይቻልም ለምሳሌ በኢየሩሳሌም አካባቢ የልወጥ ሚስት በሀውልት በሆነችበት ሙት ባህርም ይባላል በእኛም ማገር አንዳንድ የማይንቀሳቀሱ ሙት ባህሮች አሉ እነህ ጸበል አይሆኑ ጸበል ወራጅ ነው ስለዚህ ወራጅ በወራጅ ውሃ ሄደ ታጠብ ሲለው የሚወርድ የሚፈስ ጸበል ማለት ነው ያንን ሄዶ ሲጠመቅ አይኑ በራለት ይለ እያየተመለሰ ይላል እንግዲህ እዝጋ በሁለት ነገር ነው አንደኛው እምነት በመቀማት ነው ሁለተኛው ጸበል በመጠመቅ አይኑ በርቶለታል ተፈውሷል ማለት ነው ሶስተኛው ደግሞ ዘይት በመቀባትና በመጸለይ የሚደረግ ፈውስ ነው በማሮቆስ ወንጌል ምዕራፍ 6ድት ጥር 12 ላይ በማርቆስ ወንጌል ምዕራፍ ላይ ብዙ አጋንንት የያዛቸው ሰዎች ይላል ብዙ አጋንንት የያዛቸው ሰዎች ወደ ሐዋርያት ወደ ቅዱሳኑ ይሄዱ ነበረ በሚሄዱበት ጊዜ ዘይት ይቀቧቸው ነበር በጣታቸው ዘይት ቀብተው ይፈውሷቸው ነበር ይላል እንግዲህ በአይናቸው ላይ በሰውነታቸው ላይ በራሳቸው ላይ በሽታው በሚሰማቸው ቦታ ላይ ዘይት ሊቀቡ ይችላሉ ዘይት ማለት ቅባ ቅዱስ ማለት ነው ቅባ ቅዱስ እንለዋለን በቅባ ቅዱስ ይቀባሉ ከዛ በኋላ አጋንንቱ ይወጣል ማለት ነው የአቆብ መልእክት ምዕራፍ አምስት ቁጥር 14 ላይ እንዲ ይላል አንድ ሰው ከናንተ ሲታመምባችሁ የቤተ ክርስቲያን ሽማግሌዎች ጥሩለት ይላል ሽማግሌ በግሪክኛ ቋንቋ ካህን ማለት ነው በግሪክኛ ቋንቋ ሽማግሌ ይባላል ስለዚህ ሽማግሌ ጥሩለት እና እሱ ዘይት ወይም ቅባ ቅዱስ ቀብቶ ይጸልይለት አጋንንትም እንዳለበት ይወጣል በህማሞ ይፈወሳል ይለ ይላል ስለዚህ ዘይት ወይም ቅባ ቅዱስ በመቀባት መፈወስ ቅባ ቅዱስ በመቀባት መጸለይ በመጽሐፍ ቅዱስ የታዘዘና ያለ ነው ማለት ነው ይህ ሶስተኛው ፈውስ ነው አራተኛው ደግሞ አራተኛው ፈውስ ደግሞ በማረቆስ ወንጌል ምዕራፍ 5ት ቁጥር 25 ላይ የምናየው ነው ልብሱን በመዳሰስ ተፈወሱ ይለ ይሄ ደግሞ ታአምራት የሚባለው ነው በታአምራት የሚፈወሱት ናቸው እና ልብሱን በመዳሰስ ከስቃይዋ ዳነች ይላል ይህ ምንድን ስንል አንዲት ሴት ነበረች አስራ ሁለት ዓመት ሙሉ ደሚፈሳት ነበር ይቺ ሴት ትሰቃይ ነበር ትታመም ነበር በህመሟ በስቃይዋ ከማህበረሰቡም ተለይታለች ከቤተ መቅደስም ወጥታለች በብዙ ስትሰቃይ ስለነበረ ከዕለታት አንድ ቀን አዳኝ ሕይወት የሆነውን ክርስቶስን አገኘች በዛ ግፊያ መካከል ልብሱን የዳሰስኩ እንደሆነ ከስቃዬ እድን አለሁ ብላ አስበች ላ አስባም አልቀረች እንደምንም እንደምንም ተጋፍታ ሄዳ ልብሱን ስትዳስስ አስራ ሁለት አመት ይፈሳት የነበረው ደም በዛች ደቂቃ ተፈወሰች ዳነች ጌታ ኢየሱስ ክርስቶስ መለስ ብሎ ማን ነው የዳሰሰኝ ማን ነው አሁን የነካኝ ብሎ ነበር ሐዋርያት ግን አላወቁምና ይሄ ሁሉ የአምስት ገበያ ያክል ህዝብ እየተጋፋ ማን ነው የዳሰሰኝ ትላለህን ብለው መልሰውለት ነበረ እና ሲመልሱለት እኔ አውቃለሁ ከእኔ ሀይል ወጥተዋል መለስ ሲል እሷ እየተንቀጠቀጠች አይን ላይን ግጥም ብለው ነበር በዚህን ጊዜ ጌታ ሆይ እኔ ነኝ አዎ አስራ አመት ተሰቃይቻለሁ አሁን ግን ተፈውሻለሁ እምነትሽ ታላቅ ነው እምነትሽ አድኖሻል በሰላም ወደ ቤትሽ ይጂ ብሎ ወደ ቤቷ አሰናብቷታል ይሄ በተአምራት የተደረገ ነው እዝሁ ላይ የምናየው የሐዋርያ ስራ ምዕራፍ 19 ቁጥር 11 ላይ ያለው ነው ቅዱስ ጳውሎስ እጅግ ጸጋው በዛለት ይላል በታአምራት የሚያደርገው በስብከቱ በጽሁፉ በማንኛውም የሚያደርገው ነገር እጅግ በስቶለስ ስለነበረ የቅዱስ ጳውሎስን ጨርቁን በመዳሰስ ጨርቁን ወስደው በመካፈል በሽተኞች ላይ በመጣል የእሱን ጨርቅ በመጣል ብዙ ሰዎች ይፈወሱ ነበር ይላል ይሄ በተአምራት እግዚአብሔር የሚፈውሰው እግዚአብሔር የሚያደርገው ታላቅ ድንቅ ስራ ነው ይሄ አራተኛው ነው አምስተኛው ደግሞ አምስተኛው ደግሞ በማቴዎስ ወንጌል ምዕራፍ አራት ቁጥር ሁለት በማርቆስ ወንጌል ምዕራፍ ሰባት ቁጥር 3 ላይ ያለው የጸሎት ፈውስ ነው እንግዲህ በጸሎት መፈወስ አለ ይህም ጸሎት ሲባል ብዙ ድካም ያለበት ነው እንዲ በጸሎት በመቃተት ይላል ጌታ ኢየሱስ ክርስቶስ ቃተተ ፈወሳቸውም ይላል ብዙ ናቸው እጁንም ዘርግቶ ዳሰሳቸው ዳኑ አላቸው ዳኑ ይላል እዝ ላይ የምንመለከተው ምንድን ነው አንድ ሰው በቅድሚያ መጸለይ እንዳለበት ነው ጌታ ኢየሱስ ክርስቶስ ሁሉ ሁሉን የሚሰራው ነገር ሁሉ አርአያ ነው ምሳሌ ነው ለእኛ ለማሳየት ነው አይኖቹን ወደ ሰማይ አነሳ ቃተተ ጸለየ ከዛም በሽተኞቹ ላይ እጁን ጫነ ዳሰሳቸው አዳናቸው ሁሉም ተፈወሱ ይላል በረጋ ላይ የነበሩት ጆሮቸው የደነቆረው አይናቸው የታወረው ወገባቸው የጎበጠው እነዚህ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸሎት አድርጎ ቃቶ አዳናቸው ይላል ቃታችሁ። ጸለያችሁ ወድቃችሁ ተነስታችሁ ጾማችሁ ጸለያችሁ ሰግዳችሁ በሽተኞችን እርዷቸው ፈውስ የማደርገው እኔ ነኝ እማድነው እኔ ነኝ ስልጣኑ የኔ ነው እናንተ ግን ማልዱ ጸልዩ ውደቁ ተነሱ ሲል በዝህም ፈውስ ተደርጓል ስድስተኛው በማርቆስ ወንጌል ምዕራፍ አምስት ቁጥር ስምንት ላይ በቃል ትእዛዝ ነው ይሄ ደግሞ በቃል ትእዛዝ በማርቆስ አምስት ስምንት እናገኘዋለን አንተ እርኩስ መንፈስ ከዚህ ሰው ውጣ አለው ይላል ምክንያቱም መናፍስት እርኩዛን ሰይጣናት ይታዘዛሉ ውጣ በቃ ይሄ የጌታችን ኢየሱስ ክርስቶስ ስልጣን ነው ሀይል ነው ትእዛዝ ነው በትእዛዝ በስልጣን ውጣ ይሄኛው ደግሞ መቃተት አያስፈልገውም መጸላይ አያስፈልገውም በትእዛዝ ብቻ አንተ እርኩስ መንፈስ ከዚህ ሰው ላይ ውጣ በዚህን ጊዜ ከዛ ሰው ላይ ወጣ ይል እዙ በቁጥር አርባ ላይ ስንመለከት አሁንም በትእዛዝ አንድ የምኩራቡ አለቃ ልጅ ሞታ ነበር ይል ይቺ ልጅ ሞታ ነበር ነገር ግን ብዙ ሰዎች እዛ ይላቀሱ ስለነበረ አገር ያ አለቃ ግን ለጀሳት ሞት ወደ ቤት ቶሎ ሄደ አድንልኝ ብሎ ጠይቆት ስለነበረ እሺ ብሎ ነበር ጌታ የትህትና አባት ነው በትህትና ይታዘዛል እሺ መጣለው አለና ተከትሎ ሲሄድ መንገድ ላይ ሰዎቹ ቶሎ መጥተው ሞታለች መምሩን አታድክመው ይመለስ ብለው ነበር እነሱ እንደዚህ በሚሉት ጊዜ ሰውየው በእምነቱ ጸንቶ ስለነበረ ልጄን ያድንልኛል ብሎ ስለነበረ እመን እንጂ አትፍራ ልጅህ ትድናለች አለው በዚህን ጊዜ ወደ ቤቱ ሲደርሱ ብዙ ሰው እዛ ለቀስተኛ ተሰብስቦ ይንጫጫ ነበር ያለቅስ ነበር በዚህን ጊዜ የታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከእናት አባቷ ጋራ ለቀስተኞቹን ወግዱ ብሎ ወደዛ አስገልሎ ወደ ውስጥ ገባ ይላል በዚህም ጊዜ እጇን ይዞ ጣቢታ ተነሽ ነበር ያለ ይህም ትእዛዝ እንደ ተኛች እንደ ተገነዘች ብድግ አለች ለእናት አባቷ ሰጣት የምትበላው ስጧት አለ ይላል ሀዘኑ ለቅሶ ወደ ደስታ ተለወጠ እንግዲህ ይሄ የስልጣን ስራ ውጣ ግባ ቁጭበል ተነስ ይሄ የስልጣን ስራ በስልጣኑ የሰራቸው በአምላክነቱ የሰራው ታላቅ ድንቅ ስራ እና ስድስተኛው የፈውስ አይነት ይህንን ይመስላል ሰባተኛውና የመጨረሻው በሐዋርያ ሥራ ምዕራፍ 3 ቁጥር 1 ላይ ያለው ነው ይሄ ደግሞ በእምነት በመጽናት ፈውሳል በእምነት የጸኑት ሰዎች ተፈውሰዋል ፈውሰዋል ቅዱስ ጴጥሮስና ቅዱስ ዮሐንስ ሊጸልዩ ወደ ቤተ መቅደስ ሄዱ ይላል ዝምራፍ ምዕራፍ ላይ ወደ ቤተ መቅደስ ሄዱ ወደ ቤተ መቅደስ ሲሄዱ አንድ ድሃ ሰው እግሩ ሽባ የሆነ ሰው በቤተ መቅደሱ በር ላይ ቁጭ ብሎ ይለምን ነበረ ከዛ በኋላ ቅዱስ ጴጥሮስ ትኩር ብሎ አየው ይላል እንዲሁም ተናገረው ወደኛ እኛ ትኩር ብለህ ተመልከት አለው ወደ እኛ ትኩር ብለህ ተመልከት አለው እሱ የጠበቀው ወርቅ ብር ዛሬ ብዙ ብር ሊሰጡኝ ነው ብሎ ነበር የለመደው ሳንቲም መቀበል ነውና ወደ እኛ ሲለው ብዙ ብር አውጥቶ ከኪሱ ሊሰጠው መስሎት ትኩር ብሎ ሲመለከት እኛ ወርቅና ብር አልያዝ ነው በናዝሪቱ በኢየሱስ ክርስቶስ ተነስና ተመላለስ አለው ይላል ያን ጊዜ እንደ ቋ እየዘለለ ብድግ ብሎ እግሩ ሽባው ተተርትሮ ተፈውሶለት ድኖለት ከዛን ቀን ጀምሮ በቤተ መቅደስ በር ላይ ተቀምጦ መለመን አቁሟል ስለዚህ ይሄ የሐዋርያት የእምነት ጽናት ነው አይሁዶች በሰቀሉት በጌታ በኢየሱስ ክርስቶስ ስም ተነስተ ተመላለስ እኛ ወርቅና ብር የለንም አንሰጥህም ያለን ሀብት ይሄ ነው ያለን ጸጋ ይሄ ነው ይህንኑ እንሰጠሃለን ተነስና ተመላለስ ይሄ ሰባተኛው በመጽሐፍ ቅዱስ ያለው የፈውስ አይነት ነው ሌላው በማርቆስ ወንጌል ምዕራፍ አምስት ቁጥር ስድስት ላይ የምናየው በማርቆስ ወንጌል ምዕራፍ አምስት ቁጥር ስድስት ላይ ስናይ አንድ ሰው ነበር ይላል ይህ ሰው በሰይጣን ተይዞ በባህር ዳር በመቃብር ውስጥ ይኖር ነበር እግር ብረት እንኳ አይችለውም ክፉ ስለነበረ ሰይጣን እና በዚህ ሰው ላይ ያደሩት አጋንንት ስለ ጌታ ኢየሱስ ክርስቶስ መናገር ጀመሩ ይላል አንተ የእግዚአብሔር ልጅ የኢየሱስ ነህ እንደዚህ እያሉ ስለ አምላክነቱ ሲናገሩ ሲመሰክሩ ስለሱ ሲናገሩ ሰማቸውና ይላል ጌታ ኢየሱስ ክርስቶስ ገሰጸውና ከዚህ ሰው ውጣ ነገር ግን ስምህ ማን ነው አለው ይላል ስማችን ብዙ ስለሆነ ለጊወን ነው ብሎ ነገሩ ለጊዮን ማለት ብዙ ማለት ነው እና ለጊዮን ይባላል በለማንም እንዳትናገር ውጡ ስለኒም ሆነ ስለ እንድትናገሩ አልፈቅድም ውጣ ተብለው ነው ከዛ ሰው ላይ ወጥተው የተሰደዱት ማለት ነው ስለዚህ በአጋንንት መንፈስ ለሚነዱ በአጋንንት መንፈስ ለሚመከሩ ባጋንንት መንፈስ ለሚነዱ ሰዎች በመጽሐፍ ቅዱስ ክልክል ነው መድረክ ላይ መስክሩ ተናገሩ እንደዚህ አድርጉ ተብሎ ለሰይጣን ምስክርነት አይሰጥም ሰይጣን ዳቢሎስ ሁልጊዜ አፍራሽ እንጂ ገንቢ አይደለም ስለ ፈውስ አይነት ስለ በሽታ አይነት ስለ ድህነት ስለዚህ የሚያወራ ነገር አይደል ስለ ክፋቱ ሊያወራ ይችላል ስለ ክፋቱ ሊናገር ይችላል ክፉ ስለሆነ ክፋቱን ያውቃልና ስለ ክፋቱ ሊናገር ይችላል ስለዚህ በዚህ መልኩ የዳቢሎስ ክፋት የዳቢሎስ ተንኮል የዳቢሎስ ሴራ ጌታ ኢየሱስ ክርስቶስ በትእዛዝ እንዳትናገር ውጣ ከዝህም ጥፋ ማለት ታዟል ስለዚህም ዛሬ እንፈውሳለን እናድናለን እንጸለያለን አጋንንት እናወጣለን ታምራት እናደርጋለን የሚሉ ሰዎች ከዚህ ስርአት ከወጣ የመጽሐፍ ቅዱስ አይነቱ ፈውስ የአባቶቻችን የሐዋርያት የቅዱሳን አበው አባቶቻችን ስርአት ስላልሆነ ከዝህ የወጣ ሁሉ ትክክል አይደለምና ከዝህ መራቅ ያስፈልጋል